ጤና ይስጥልን እንደምን አድራችኋል አድማጮች ይህ የመኳንንት በሬ ፖድካስት ነው በፖድካስቱ ጧጧት ሁሌም እንዲሁም አንዳንዴ በጣም አዳዲስ ዜናዎች ሲኖሩ ወይም ደግሞ ለእናንተ መረጃዎችን ማድረስ በሚኖር ቢሳ ደግሞ ከሰዓት መረጃዎችን አቀብላችኋለሁ ስለዚህ ዛሬ በማለዳው መረጃ በማድረስበት ጊዜ ወደ እናንተ የማቀርበው የሚሆነው የሮድሪ የባሊንዶር አሸናፊ መሆንና በተለይም የሪያል ማድሪዶች በዚህ የባሊንዶር ሽልማት አለመገኘት ነው። ለመጀመሪያ ጊዜ አንድ ቡድን ሙሉ ተወካዩን በባሊንዶር የሽልማት ታሪክ ይዞ ሳይገኝ ቀርቷል። ይሄ ደግሞ የባሊንዶር ሽልማትን በከፍተኛ ቁጥር በታሪክ ያሸነፈ ቡድን መሆኑ የባሊንዶርን የሽልማት ታሪክ ጥያቄ ውስጥ የሚከት አስብሎታል። ሪያል ማድሪዶች ትናንትና ሮድሪ ሽልማት ለሱ እንደሚሰጠው ካወቁ በኋላ ቬኒሺየስ ጁኒየርን ጨምሮ ሌሎች በስም ዝርዝር ውስጥ የተካተቱ ተጫዋቾቻቸውና እንዲሁም የኮቺንግ ስታፎቻቸው አመራሮቻቸው የባሊንዶር ሽልማትን እንደማይታደሙ አሳውቀው ነበር። ይሄ እንደማይታደሙ ያሳወቁት ዜና ብዙዎች ዜና ሽፋን ያልሰጡት ነበር። ያው ይሄኛው ነገር ላይሆን ይችላል ሊገኙ ይችላል የሚል መላምት ስለነበረ ብዙዎቹ ትኩረት የሰጡት ጉዳይ አልነበረም። ነገር ግን ሪያል ማድሪዶች እንዳሉት አንድም ተወካያቸውን ሳይልኩ አንድም ተጫዋቻቸው ሳይገኝ በባሊንዶር የሽልማት ፕሮግራም ላይ መጻቸውን አሳክተውታል። ይሄ እንግዲህ ለባሊንዶር የሽልማት ፕሮግራም አዘጋጆች ለፍራንስ ፉትቦል ለትልቁ የፈረንሳይ እንዲሁም የዓለም እግር ኳስ ማጋዚን መጥፎ ዜና ነው። ምክንያቱም ሪያል ማድሪድ በእግር ኳስ ውስጥ በጣም ስኬታማ የሚባል በዓለም የእግር ኳስ ማርኬትም ሆነ በዓለም የእግር ኳስ የተጫዋቾች ስኬት ውስጥ በሪያል ማድሪድ ውስጥ ተጫውቶ ያለፉ ተጫዋቾች አብዛኞቹ የባሊንዶር የሽልማት መዝገብ ውስጥ የሚገኙ ተጫዋቾች ነበሩ። ትልልቆቹ መጀመሪያው የባሊንዶር ሽልማት ካሸነፈው እንግሊዛዊው ሰር ስታንሊ ማቲውስ በመቀጠል ማለት ነው እነ አልፍሬዶ ዲ ስቴፋኖ አርጀንቲናዊና ስፔናዊው 1957 በፈረንጆቹ አቆጣጠር እንዲሁም ራይሞንድ ኮፓ ከፈረንሳይ ለሪያል ማድሪድ እየተጫወተ የባሊንዶር ሽልማት የወሰደ ነው። እንዲሁም አልፍሬዶ ዲ ስቴፋኖ አሁንም 1959 ላይ ለአርጀንቲናና ለስፔን እየተጫወተ ለሪያል ማድሪድ እየተጫወተ ያሸነፈባቸውን ታሪኮች ማንሳት እንችላለን። እንግዲህ ከመጀመሪያዎቹ ቀዳሚዎች ስኬታማ የሪያል ማድሪድ ተጫዋቾች መካከል እነኚህን ሶስቱን መዘርዘር ይቻላል። በተለይ 1950ዎቹ አካባቢ ከ1954 እስከ 1960 በነበረው ታሪክ ውስጥ የሪያል ማድሪድ ተጫዋቾች በጣም ስኬታማ ነበሩ። ከዛ በመቀጠል ነው እንግዲህ የነ ባርሴሎና እነ ሉዊስ ሱዋሬዝ እንዲሁም እነ ሌቪ ያሽን ከዲናሞ ሞስኮ እነ ዴኒስ ሎው ከማንቸስተር ዩናይትድ እነ ቦቢ ቻርልተን ከማንቸስተር ዩናይትድ ጆርጅ ቤስት ከማንቸስተር ዩናይትድ እነ ገርድ ሙለር ዮሃን ክሮፍ ተከታታይ 1971 1973 1974 ከባርሴሎና ማሳካት የቻሉት እንጂ ሪያል ማድሪዶች በጣም ስኬታማ ተጫዋቾችን ለባሊንዶር ሽልማት አቅርበዋል። ባሊንዶሩንም ማሸነፍ ችሏል። እንግዲህ በ2000ዎቹ ሚሊኒየም ከገባው ዲ ደግሞ ባልደው ስኬት ውስጥ የሪያል ማድሪድ ተጫዋቾች በጣም ስኬታማ ነበሩ ማለት እንችላለን። ከስማቸው ውስጥ እነ ፋቢዮ ካናቫሮን በቅርብ ጊዜ ማንሳት እንችላለን። እነ ሮናልዶ፣ ሉዊስ ናዛሪዮ ዲ ሊማ ከብራዚል ሪያል ማድሪድ፣ ሉዊስ ፊጎ እንዲሁም ማሳካት ችሏል ይህንን ክብር። ከዛም በኋላ የነ ዚነዲን ዚዳንን ስኬትም እንዲሁ የምናስታውሰው ነው። በተለይም የውድድሩን ስኬት በማምጣት የውድድሩን የበላይነት በማግነን የተሻሉ ተጫዋቾችን ለዓለም እግር ኳስ አስተዋውቋል። ሪያል ማድሪድ በተለይ በነ ክርስቲያኖ ሮናልዶ ዘመን
بالين دور شلماتن بتكتعتاي بمساكات بتليم يعسرام مستو عمتات يليونيل ميسينا يكريستيان رونالدو عمتاتوش اسكما بالين ديدرس مادرقي شالة بودنو انكيد ايه بودنو تنانتنا ببالين دور شلمات عندم توقعون سايلك يكرو من دنو مكنياتاتشو ريال مادريدوش يهنن البروغرام على التادمم يالو بطوان نيو مكنياتنا በፕሮግራሙ ለመታደም የነበረው ፍላጎት የጠፋው መጨረሻ ላይ ቲኬት ሁሉ ነገር ተዘጋጅቶ የሚቀመጡበት ቦታ ሁሉ ተለይቶ ተሰጥቷቸው የማድሪድ ሲቲንግ ኤሪያ በሚል ሁሉ ተለይቶ ተሰጥቷቸው ፊት ላይ ለሚቀመጡ አራት የሪያል ማድሪድ ተጫዋቾች ፊት ላይ የሚቀመጡበት ወንበር ሁሉ በፍራንስ ፉትቦል አማካይነት ተዘጋጅቶላቸው ለምንድን ነው ይቀሩት ምንድን ነው ያስቀራቸው የሚለውን ለመመልከት እንሞክራለን። አጭውን ቆይታ ያደረጋችሁ ስላላችሁ እጅግ አድርጌ ከልብ ነው የማመሰግነው። ፕሮግራሙን ያደመጣችሁ ሐሳብ አስተያየቶችን እየሰጣችሁኝ ስላላችሁ ደግሞ እጅግ በጣም የከበረ ሰላምታ አለኝ። እጅግ አድርጌ ከልብ አመሰግናለሁ። አድማጮች የሰጧቸውን ሐሳቦች ለመመልከት ሞክራለሁ። በርከት ያላችሁ አድማጮች ሐሳብ አስተያየቶችን ሰጣችሁኛል። በሰሞኑ ከለጠፍኳቸው ትናንትናም ከለጠፍኳቸው ዜናዎች በኋላ ተነታኔዎች በኋላ የሰጣችሁኝ ሐሳብ አለ። አምሳሉ ሙልጌታ ሞኬ አሪፍ ትንታኔ ነው በርታ ሰለሞን ነኝ ከፕሪቶሪያ የሚል አስተያየት ሰጥቷል። አብዱል መሊክ ቡርሃን ሰላም ሞኬ እንዴት ነህ? አርሰናል በጉዳት ምክንያት ብዙ ክፍተት ቢታይ በትም ግን አርቴታ ስቴፕ ባይ ስቴፕ የሄደ ይገኛል። ሆኖም ከነችግሩ የቡድኑን ክፍተት ያሻገረ ይገኛል። ሲየሳካ መመለስ ክለቡን ያግዟል በያስባል። ይሁን ጊዜ ማድማጭ ነኝ አብዱል መሊክ ረሺድ ከሳውዝ አፍሪካ የሚል ሐሳብ ሰጥቷል። አብዱ እንደነህ ጅጋርጌ ከልብ አመሰግናለሁ። ቴድሮስ ሰላም ላንተ ይሁን ሞኬ የዘንድሮ አርሰናል ይለያል ቁጭት ያንገበገበው ሻምፒዮን መሆን የአማራው ነው አርሰናል ብሏል። እንግዲህ በሲዝኑ እንዴት ጉዞው የተስተካከለ ሊሆን ይችላል በሲዝኑ እንዴት ጉዞው ያማረ ሊሆን ይችላል የሚለውን የምንመለከት ይሆናል ማለት ነው። ኤፍሬም ታምራት አሁንም አርሰናል የሊግ ሐሪፉ ቡድን ነው የሚል አስተያየት ሰጥቷል። ያው አርሰናል ስቲል በፕሪሚየር ሊግ ውስጥ በጣም የተሻለ የተፎካከረ የሚገኝ ቡድን ነው። ነገር ግን የኢንዲቪጁዋል የተጫዋቾች ጉድለት ወይም ደግሞ የተጫዋቾች አለመኖር ቡድኑን እየጎዳው እንዳለ ግልጽ ነው። በጣም በብዙ መንገድ በጣም በብዙ የተጫዋቾች ኳሊቲ ተጎድቷል። እነ ቡካዮ ሳካ ከጉዳት ሲመለሱ የነበረው ነገር በአሳለፍነው ሳምንት የሁዱ ጨዋታ ከሊቨርፑል ጋር በተደረገ ወቅት ሁላችንም ይሄ የአንድ ተጫዋችን ኢምፓክት በደንብ የተመለከተን ይመስለኛልና ይሄንም አርነስሎት የሳካ ሾው ብለውት ነበር። ይሄኛው ማይካርድ ነገር ነው። ስለዚህ ኦደጋርድ አሁን ኖቬምበር 3 ይመለሳል ተብሎ ነው የሚጠበቀው። ዛሬ ኦክቶበር 29 ነው ማክሰኞ ነው። ስለዚህ ኖቬምበር 3 ከአራት ቀናት በኋላ ይመለሳል ማለት ነው። ምናልባት በዚህኛው ሳምንት ላለባቸው ጨዋታ ይሄን ተጫዋች አርቴታ በቋሚነት ይጠቀምበታል ወይስ ደግሞ ተቀያሪ አድርጎ ያስጀምረዋል የሚለው የሚጠበቅ ይሆናል ማለት ነው። ሌላው ሰይፈዲን ሊቨርፑል በሰፊ ጎል ልዩነት አርሰናልን ያሸንፋል ብዬ ገምቼ ነበር። ምክንያቱም አርሰናል ብዙ ቋሚ ተጫዋቾች በጉዳትና በቀይ ካርድ አልነበሩበትም። አርሰናሎች ሊያሸንፉ የሚችሉበትን ጨዋታ ነው ያባከኑት ቲምበር ባይጎዳ ኖሮ የሚል አስተያየት ሰጥቷል። ያው ጨዋታውን በተመለከተ እየሰጠው ሐሳብ ነው። ሁላችሁም ሐሳብ አስተያየቶችን እየሰጣችሁኝ ስለሆነ እጅግ አድርጌ ከልብ አመሰግናለሁ። በቀጥታ ወደ ትናንትናው ውዝግብና ወደ ባሊንዶር የሽልማት ፕሮግራም እንሄዳለን። የባሊንዶር የሽልማት ፕሮግራም እንደዚህኛው አመት አወዛጋቢ ሆኑ ዜናዎች ወጣውበት አያውቁ። ከሽልማት በፊት የተለያዩ የመገናኛ ብዙሃን ፎቶአቸውን እየተጠቀሙ ሁለቱን ተጫዋቾች ማነጻጸራቸውንና ሁለቱን ተጫዋቾች
ፎቶሾፕ እየሰሯቸው የባሊንዶር ሽልማት በጃቸው አስይዘው አንዱ አሸናፊ ነው ሌላኛው ተሸናፊ ነው በሚል ብዙ ዘገባዎች ሰርተውባቸዋል። ባሳለፍነው የውድድር ዓመት የቻምፒየንስ ሊግ ዋንጫን ማሳካት የቻለው ቬኒሲየስ ጁኒየር ለዚህ ውድድር ብቁና አሸናፊ ሊሆን እንደሚችል ሪያል ማድሪዶች ያምናሉ። መስፈርቱ የአውሮፓ ቻምፒየንስ ሊግ እንጂ መስፈርቱ የአውሮፓ ዋንጫ ከሆነ የኛ ተጫዋች የሆነው ካርቫሃል መመረጥና ማሸነፍ አለበት በሚል ተከራክረዋል። ምክንያቱም እኛም በሁለቱ የተሳካላቸው ተጫዋቾች አሉን በሚል ነው። ባሊንዶር በሽልማት ደረጃ 100 ዓለም አቀፍ ጋዜጠኞች የሚሳተፉበት ሽልማት እንደመሆኑ እነኚህ ጋዜጠኞች የሚሰጡት ድምጽ ትልቅ ቦታ አለው። ጋዜጠኞቹ 3 ድምጾችን እንዲሰጡ በፍራንስ ፉትቦል አማካኝነት ቦታ ይሰጣቸዋል። እያንዳንዳቸው ድምጾች የተለያዩ ቁጥሮች ይኖራቸዋል። 5 3 እና 1 ናቸው። እነኚህ ድምጾች ተሰባስበው ነው እንግዲህ 1 2ኛ እና 3ኛ የሚወጡ የባሊንዶር አሸናፊዎች የሚለዩት። ከተሰጣቸው ዝርዝሮች ውስጥ አንደኛ ብለው ቦታ ለሚሰጧቸው ኳስ ተጫዋቾች የሚሰጡት ድምጽ ከፍ ያለ ነው። ይሄ ድምጽ አንደኛ ሆኖ ለሚወጣው 6 ነጥብ የሚያገኝ ይሆናል ማለት ነው። ሁለተኛ ሆኖ የሚያጠናቅቀው 4 ነጥብ የሚያገኝ ይሆናል። ሶስተኛ ሆኖ የሚያጠናቅቀው 3 ነጥብ ያገኛል። አራተኛ ሆኖ የሚያጠናቅቀው 2 ነጥብ ያገኛል። አምስተኛ ሆኖ የሚያጠናቅቀው 1 ነጥብ ያገኛል። እስከ 10ኛ ደረጃ ላይ የሚገኙት ተጫዋቾች አጠቃላይ 1 ነጥብ ያገኛሉ ማለት ነው። ይሄ የአዋርድ ዊኒንግ ፕሮሰስ ተጠያቂነትን ለመቀነስና ሚነሱ እንደትናንትናው ምሽት አይነት ጥያቄዎችን ለማጥፋት የፍራንስ ፉትቦል የተጠቀመባቸው አካሄዶች ናቸው። እነዚህ ጋዜጠኞች እጅግ በጣም በእግር ኳስ ጨዋታ ላይ የተሻለ ዕውቀት ያላቸው የተሻለ መረጃ ያላቸው ናቸው ተብሎ ነው የሚታሰበው። ለዚህም ነው በፊፋ ውስጥ ቶፕ 100 ፊፋ ራንኪንግ ዝርዝር ውስጥ ያሉት። በተለይም አሁን ባለው የፊፋ ዝርዝር ውስጥ አክቲቭሊ ጥሩ ናቸው ተብሎ በሚታሰቡ ሀገራቶች ውስጥ የሚካተቱ ጋዜጠኞች ናቸው። ይህን እንግሊዝኛው ጆርናሊስት ሴሌክሽን 1 ጆርናሊስት ፍሮም ኢች ኦፍ ዘ ቶፕ 100 ፊፋ ራንክድ ካንትሪስ ፎር ሜን ኤንድ ቶፕ 50 ፎር ዘ ዊመን ኢን ሴሌክትድ ቱ ቮት ይላል። በሴቶቹ እስከ 50 ዝርዝር ውስጥ በሚገኝ የፊፋ ደረጃ ላይ ያሉ፣ በወንዶቹ ደግሞ እስከ 100 ደረጃ ላይ የሚገኙ ቶፕ ጋዜጠኞች እንዲሳተፉ የሚደረግበት ነው። ይሄንን በማድረጉ ነው እንግዲህ ፍራንስ ፉትቦል ስካውንት ድረስ ብዙ ጥያቄዎች ብዙ ጥርጣሬዎችን ማስወገድ የቻለ የነበረው። ትናንትና በነበረው የሽልማት ፕሮግራም ላይ ግን ፍራንስ ፉትቦል እነዚህን ጥርጣሬዎች ማስቀረት አልቻለም። ጥርጣሬዎቹ አብዛኛውን የሪያል ማድሪድ ተጫዋቾችን ለመጉዳትና የሪያል ማድሪድ ተጫዋቾች የሰሩትን ክሬዲት ለማሳጣት የታቀደ ነው በሚል ነው ሪያል ማድሪድ በሽልማት ፕሮግራሙ ላይ ሳይገኝ የቀረው። ይሄ እንግዲህ የአውሮፓ እግር ኳስ ማህበር ትዛዝ ሰጥቶ እንዲያሸንፍ የተደረገበት የሽልማት ፕሮግራም ነው ነው የሚለው ሪያል ማድሪድ። ያ ካልሆነማ የአውሮፓ እግር ኳስ ማህበር እጁ ረጅም ካልሆነና ባሊንዶርን ካልተመዘዘው የሽልማት ጉዞውን ካየን በሽልማቱ ውስጥ ዲዘርቭ የሚያደርገው ተሸላሚ እንደ ቬኒሺየስ ቅርብ የለም የሚለው። ይሄ ሆን ተብሎ የተቀነባበረና ሆን ተብሎ የተሰራ ስራ ነው ነው የሚለው ሪያል ማድሪድ እግር ኳስ ክለብ። ይህ ደግሞ እግር ኳሱ ላይ የፈጠርነውን ኢንቴግሪቲ እግር ኳሱ ላይ የፈጠርነውን ቀደም ሲል ያነሳውትን የታማኝነት ጉዳይ ከዚህም በኋላ እንድንጠራጠርና በእግር ኳሱ ላይ እንዴት አብረን በጋራ ተማምነን እንሄዳለን የሚለው ላይ መንታ መንገድ ላይ እንድንቆም ነው የሚያደርገን የሚል ሐሳብ ነው ያነሳው
تللك يا أوروبا مجنان يابزوهان وشم يهنن نزاقبا بس فاتي زوت وطوال ماركانا ليلوش تللك يا أوروبا بتليم دقمو كريال مدريد غار كربت الله جو تبلو يميتا سبو يا سبين أوتليتوش يزواتشو بوتواتشو مرجاوش يا ريال مدريد تلفزيون جمرو مالتنو يا أمس ساعتون يبالين دورون يا بروغرام مشيت لمتادم ريال مدريدوش هلونم نغرات تراكو بروتوكولوشن جارسو وده سفراو لمهيد يتزغا جوبنا بربس ساعت مرجا يدرسات جوال إيهي مرجا يدرسو كالتاووك أسونو نغرقن لبارن دور شلمات بتليم لمچ أرشاوشو شلمات مراجعوش كرب يهونو سووش ناچو يلال مرجاو إيهنن مرجا ريال مدريدو چند درسات جو وديهونو لأمس ساعت يأكل هيدو لمتادم زججيت بچ أرسو بات يبالن دور program lay indem may taddemu wadehawunu yifa adaregu yihinnin zeena ka zeggebut mekakkel andu marka no marka izot bootaw merreja indi hilal the Ballon d'Or no longer exist for us hilal real madrid igir kwas club izot yewtaw merreja maletno ye Ballon d'Or shilmat kezi bohala lenya يال شلمات نوبلن أنامنم لن يكزي بغالا بوتا ياللو كبر ياللو شلمات نوبلن أناسبم منهم يلو ريال مدريد إغر قواس كلام إيهي بإغر قواسوست يتفتر تلك ديسابوينتمنت نو بلوال ريال مدريد إغر قواس كلام بريال مدريد تيليفجين تابعي زوت بوتاو مرجع مالتنو إيهن بتملكتا يا باليندور عزقا جوتش منم نغر سكاون درس حالالو كناتوم مرجعون بتملكته مرجعون تقوامهي يهونا اسرارن تكتلو غازيت انيوش بسطواتشو دمسوش انداكنا ونو يهو قوتال سلزي انيا الزيلاي يهلن بوتا ويم دمو انيا الزيلاي يهلن تسعنو تقوامهي بهونو اسرار مسرات بمهير نونجي مرجعون يهكنا ونو انيا مشيف سرتن ويم دغمو تككلنيا يالونهون منغد تكتلن تككلنيا يهونهون منغد افرسن شلماتو لا مانشستر سيتيو رودريغو انديست منم ماينت يسرانو سرا يلم منم ماينت يادرغنو مطفو درغيت يلم نو ميلو يي يا باليندور ازغاجوچ دمص نو يا فينيشيس سبونسر يهونو يا أمريكاو تدك أمراج درجيت نايكي كبالين دور شلمات بفيت يهنن مدرك لما سواب كفتن يهونو زججي توچن چرسو نببرا منال باتم لياوت أچو تزغاستو ينببرو قلبات اوكات اندهم غنزب بميلين دولارو چه بيكوتر نببرا نگرگن تنانتنا فينيشيس بزي پروگرام لاي على ما جنيتون تكتلو ينن سراون كانسل عدرقو تال سرزو تال كتوات جمرو ينبروت عطاق علي كفتن ياتكورت يساتو يبروموشن ويمدغمو يتووك بروغراموش كزان باللفة لميديا كفريجي ميهونو تللك زيناوش تللك ميدياوش بزيه يبالندور يشلمات بروغرام لأل تكينو بتلايم مادريدن مسارت يادر رقو مرجاوشين يمياوتو كرب يهونو تقوامات على مقاني تاچو يكريديبليتيون يتامان ينتون قدتاي تياك اوست يكتتا درقو تال يه با على مقر قواسوس كتملكتنا چوشي لمات پروغراموش مكاكل بتاما وزا غابيونا اجيقون بزو تياك اوچا سنسا يشي لمات مشيت نبرا فينيشيس جونير لما شلمو بتعام بزو نغروتشين بتلايم دغمو بمدريد بكل ينبرون كبر ينبرون لشلماتو بوتا ياطابت نبره كزي بوحالا ينبرون تامانينت ينبرون بوتا انديت ملسن اناغنيوالن بميل
ሪያል ማድሪድ እግር ኳስ ክለብ የራሱን ጥያቄ ጠይቋል። እናንተ ምን ትላላችሁ? ሽልማቱ ለማን ይገባዋል? ትክክለኛው ሽልማት ለማን መሆን ነበረበት? ቪኒሺየስ ወይስ ሮድሪ? እስኪ ኮሜንት ስጡበት። ወደኋላ ላይ ያደጉ ሐሳቦችን ይዤ መጣለሁ። ጥሩ ጊዜ ይሁንላችሁ።